የጨረቃ ከተማ በተለይ የመጠጥ ውሃ አገልግሎት ላይ ነው። እውነት ለመናገር ሌሎችን የምንሰራቸውን ስራዎች ሁሉ ወይም ሌሎች በመንግስት በኩል የሚሰሩ ስራዎች ባጠቃላይ በውሃ ችግር ምክንያት ከፍተኛ የሆነ ጫና እየተፈጠረ ነው ያለ እንዳጠቃላይ ሁሉንም ተግባራት የምናከናውናቸው በትምህርት፣ በጤና፣ በልማት ስራ፣ በማናቸውም ተግባራት ማለት ነው። በከተማ ግንባታ ዙሪያ ውሃ ከሌለ ቤት አይሰራም። ባጭሩ ቆሻሻ ውሃ የጠፋበት ጊዜ ነው ያለው። እውነት ለመናገር እንደ ዋድ ላይስ ጭልጭል የሚል ምንጭ ዛሬ ላይ መታየቱ እኔ በጣም ገርሞኛል። የጨረቃ ላይ ግን የምንጭ ውሃ የሚባልም የለም። ቀደም ሲል በአጼ ኃይለ ሥላሴ የተጀመረች ጥልቅ ውሃ ጉድጓድ አለች። 65 ሜትር ጥልቀት ነበረች። አሁን ላይ በጥናት ስትጠና ወደ 28 ሜትር ላይ መጣለች። በዚህ 28 ጥልቀት ላይ ውሃ ለማግኘት በጣም የተቸገረ አንደርግራውንድ እየራቀ ነው የሚሄደው። አሁን ተከርሰ ምድር ውሃ እየራቀ እየሄደ ስለሆነ ማለት ነው። ይህች ቁማለች። አሁን መብራት ከሌለ ውሃ ጠብ የሚል የለም። የጨረቃ ባጭሩ የሚያዝልኝ ነገር ማለት ነው። ይህ ማለት ደግሞ ምን ያህል ሪስክ ያለ ማህበረሰቡን ከጤናውም ከሁሉንም ተከታትሎ ከመምራት አንጻር ኃይለኛ የሆነ ኮምፕሌን የተፈጠረበት ሁኔታ አለ። መፍትሄም ጠፏል። የዚህ ሁሉ ችግር ጫና ምንድን ነው? ከመሰረቱ የውሃ ምርቱ ጥረቱ ማለት ነው። ውሃ የማምረት አቅማችን በጣም አናሳ በመሆኑ ምክንያቱም የመብራት ፓወር የለም፣ ቀን አይገፋም። እኔ ራሴ በሶስት ወር ነው የውሃ ፍጆታ የምከፍል። ይህ ትርጉሙ ምንድን ነው? ውሃ አልጠቀምም ማለት ነው። ባጭሩ ማሳይ በዚህ ወር አልከፈልኩም። እኔ አልዋሽም በዚህ ሁኔታ እና በዚህ ችግር አሁን ማህበረሰቡ ሌላ እንትን ውስጥ እየገባ ነው። የጤና ችግር እየገጠመው ነው። መፍትሄ ጠፍቷል። ትራንስፈርመርና ቆጣሪ ያስፈልገዋል ለወፍጮ። ቤቱን ሰርተናል በራሳችን ድጋፍ በተሰጠን መንግስታዊ ካልሆነ ድርጅት ቤቱ ተሰርቶ ቦታው አለ። ወፍጮው ግን ይኸው 13 ዓመት ጤና ጽህፈት ቤት ላይ በረንዳ ቁጭ ብሎ ይገኛል። የዳቦ ማሽን ተገዛ ተባለ። አንድ ቀን ሳይሰራ አንድ ዳቦ ሳይወጣ የተቃጠለ አገልግሎቱን የጨረሰ በመሆኑ ማሽኑም ይኸው ተቀምጧል። ስለዚህ አባሎቻችን ችግረኛ ነው አብዛኛው ሆኖ ወደኛ የሚመጣ እና እኒህ ድሆች የምግብ ድጋፍ ያስፈልጋቸዋል። የሕክምና ትራንስፖርት ወጪ ያስፈልጋቸዋል። መጠለያ ያስፈልጋል። ይሄ ወፍጮ ቢሰራ ዳቦ ማሽን ቢሰራ ከፍተኛ ድጋፍ ነበር እና ዛሬ ፈቃጅ የለንም። ከእንዲህ በላይ እንሄዳለን፣ ወረዳው ላይ እንሄዳለን። እስካሁን መፍትሄ አላገኘንም። እስቲ እንደው የዚህ የተሰበሰበው አካል ጉዳዩን በትኩረት ለሚመለከተው አካል ቢያቀርብልን የሚል ነው። አመሰግናለሁ። ጨርሻለሁ። መብራት ላይ እንደ ወረዳ ሁሉንም ወስደን ብናየው እዚህ ወረዳ ላይ ባለቤት ያለው አይመስለኝም። ከዚህ በፊትም በተለያዩ መድረኮች ለማንሳት ሞክረናል። የፓወር ችግርን ብቻ ሳይሆን ተዘርግቶላቸው ተለኩሶ አገልግሎት እየሰጡ ያልሆኑ አሉ። 2008 ላይ ጥር 24 ተለኩሶ አገልግሎት እንዲሰጥ የተደረገ መብራት አለ፣ ግን ዝርጋታዎች አሉ፣ ትራንስፈርመሩ አለ። አሁን ላይ ግን እሱ አገልግሎት እየሰጠ አይደለም። ቼክ ተደረገ፣ ከዛ በኋላ ቆም፣ ምንም ነገር እንትን የተባለ የለም። እና እዚህ አዲስ መስመር ዝርጋታዎች ላይም ብቻ ሳይሆን ተዘርግቶ አገልግሎት እየሰጡ ያልሆኑ መብራቶችም አሉ። በተመሳሳይ እናቶችም ወፍጮ ለማስፈጨት ምን ውለው አድረው ነው ጨረቃ ላይ ውለው አድረው ነው የሚያስፈጩ። የፓወር ችግር አለ፣ መቆራረጦች አሉ። ወደ አዲስ አለምን በተመሳሳይ ሌሎች ላይ ይኖራል ብዬ ስለማስብ እና ይህ የመብራት ችግር እስከ መቼ ነው የሚፈታ? ወጋየሁ ልጅ እባላለሁ። ያው የመጣሁት ከወረዳ ማህበራዊ ትምህርት ኮሚቴ የመጣሁት እንግዲህ እነዚህ ችግሮች በአንድም በሌላም ተለይተዋል። ስለዚህ ይህን ችግር ለመፍታት ከእያንዳንዳችን የሚጠበቅ ነገር ያለ ይመስለኛል። ስለዚህ አብዛኛው በጥናቱ እንዳመላከት ነው አብዛኛው ችግሮች የላይኛው ችግር ናቸው። በተለይ ውሃን ወስደን ስናየው የጨረቃም አዲስ አለምም በአብዛኛው በወረዳ በጀት ሊፈቱና ሊፈጸሙ የማይችሉ ናቸው። እንፍታቸው ብንል እንኳ አጠቃላይ ሌላውን ስራ ሌላውን አጠቃላይ በጀት ወደዛ ዙረው እንፈታቸው ብንችል። ስለዚህ ይህንን ለመፍታት ወረዳው በተደጋጋሚ ብዙ ጊዜ ጥያቄ ስጠይቅ እንደነበረ እናንተም ታውቃላችሁ። ግን ደግሞ አሁን ይህን በተለይ ከማኔጅመንት ኤጀንሲ የመጣችሁ ሰዎች ስላላችሁ ስለሚመስለኝ ማለት ነው ይህንን ወደ ክልል ወይ ደግሞ ወደ ላይኛው አካል አቀርባችሁ እንዲፈታልን ከማድረግ አኳያ ያላችሁ ምናምን ነው የሚለው ነገር በደንብ አሳገሰጥበት እዚያ ያለው ችግር ነው
ሊፈታልኝ አልቻለም። እኔ ያካይ በተለየኛ ወረዳ የመብራት ችግር እኔ በልጅ ዝመታየት አለ ብዬ ያሰብ ካልታየ ቀደም ሲባል ነበር አጠቃላይ ለወፍጮ እኮ ሳምንት ሊቀመጥ አስፈልጋለ። ከገጠር ወፍጮ ከተማ መብራት አለ ነው መጥቶ ሳምንትና ከዚያ ላይ የተቀመጠ ሳያስፈጭበት የሚሄድበት ተባለ። ከዛ ወጭ ግን ሲባል ነበር አብዛኛው ወራ ከፍተኛ የሆነ የስራ እድል ፈጣ መፍጠር ያመነስ ነው ወይ ደግሞ ዘርፍ ከሞዳ ተይዞ የስራ አጥ ችግር በጣም ነጭ ይደፋል ይቀርፋል ነው። ስለዚህ አካባቢ በደንብ አሳብ ተሰጥቶ ይማሳራለን። ማውሬት ያቂነትን በአጠቃላይ የህዝብ አገልግሎቱን በተመለከተ ከአገልግሎት ተቀባው መረጃን ሰበስባለን። በአገልግሎት አሰጣጥ ሂደት ላይ ያለውን ችግሮች ክፍተቶች፣ ቀጥሎ ደግሞ አገልግሎት ሰጪዎች ደግሞ በአገልግሎት አሰጣጡ ላይ የዜጎችን ሀሳብ ሳይንሳዊ በሆነ መንገድ ለመሰብሰብ የሚረዳና አገልግሎት አሰጣጡንም ከታች ወደ ላይ የምንገመግምበት ነው እና ዝም ብሎ ሳይሆን ጥናትን መሰረት ያደረገ ሂደትን ይከተላል። አንደኛ የመንግስት አገልግሎት አሰጣጥን በመቆጣጠር ላይ ደካማ የሆነ አካሄድ ካለው ይህንኑ ያጠናክራል ተብሎ ይታሰባል። አገልግሎት አሰጣጥን በተመለከተ መንግስት ክትትልና ቁጥጥር ያደርጋል። ሌላው የአገልግሎት አሰጣጥ ያለበትን የጥራት ደረጃ ለማወቅ ያስችላል። ሌላው ጠቀሜታው ምንድን ነው? የተገለሉ የምንላቸው ትኩረት የሚሹ ወይም ደግሞ ልዩ ፍላጎት አለባቸው የምንላቸው አካል ጉዳተኞች፣ ድሃዎች፣ ሴቶች፣ ህጻናት፣ ኤች አይ ቪ ቫይረስ በደማቸው ውስጥ ያለባቸው የህብረተሰብ ክፍሎችም በዚህ ዳሰሳ እንዲካተቱ ይደረጋል እና የእነሱንም ፍላጎት ሀሳብ ለመሰብሰብ እንዲችሉ እድሉን ይሰጣቸዋል ነው። በሌላ መንገድ ደግሞ መንግስት በማህበረሰብና በሌሎች አካላት መካከል አገልግሎት አሰጣጡን ለማሻሻል የሚያስችል ምክክሮችን እንዲያደርጉ ያስችላል። እንግዲህ በባለፈውም ሆነ የዛሬው እንትናችን ምንድን ነው? ምክክር ነው። በአገልግሎት አሰጣጥ ረገድ ምን ክፍተት አለብን የሚለውን ያው ምክክር አድርገናል። ስለዚህ ህብረተሰብና መንግስትን ያገናኛል ማለት ነው። መንግስትም በጥናቱ መሰረት አገልግሎት አሰጣጡን ለማሻሻል በሚያደርገው ጥረት ከህዝብ ጋር ያለውንም ግንኙነት ያጠናክራል። ህብረተሰብና መንግስትን ያው ያቀራርባል ማለት ነው። ተቀራርበው እንዲወያዩ እንዲነጋገሩ ገንቢ የሆኑ ውይይቶች እንዲያደርጉ ያደርጋል። መንግስትም ሲያስቀምጠን እንግዲህ ችግሮችን እንድንፈታ ስለሆነ አሉ የተባሉ ክፍተቶችን ድርሻችን ወስደን ለመፍታት ጥረት ማድረግ ነው እንግዲህ። ስለዚህ የተገኘው ወስደን ባለን አሰራር፣ ባለን የሰው ኃይል፣ ባለን በጀት፣ ባለን አቅም ለመፍታት ጥረት ማድረግ ነው የሚመቸውም የሚፈለገው ምስ ነው። የመንግስትም አሰራር ይህንኑ ስለሚል ማለት ነው። ስለዚህ ችግሮች ክፍተት ናቸው ብሎ በጸጋ ተቀብሎ ለማሻሻል መሞከር ነው። ሌላው የተለያዩ አገልግሎት አሰጣጥ ችግሮችን በሴክተሮች እቅድና የበጀት አካል ማድረግ ነው። እንደ ምግባረ ሰናይ በቀጣይ እዚህ ወረዳ ላይ የምንሰራ ከሆነ ምንድን ነው ሪቪው ሚቲንጎች ይኖረናል። የት ደረሱ እኒህን ለመፍታት ተነጋግረን ተግባብተን ነበር የሚል እናዘጋጃለን። የክትትልና ግምገማ ደግሞ የሶሻል አካውንታብሊቲ ኮሚቴው እንዲያካሄድ ምቹ ሁኔታ በእናንተም ደግሞ ምክር ቤቱ በራሳችሁ ማሰራር ተጠቅማችሁ እንግዲህ ችግሮችን ለማሻሻል ጥረት ማድረግ ነው። የክትትል የግምገማ ስራ ይኖረናል ማለት ነው። እንደ ኤሌክትሪክ አገልግሎት ያንዳንዱ ማህበረሰቡ ያነሳው እንደ ሂደት ሄድበታለሁ። የቆጣሪ ችግር፣ አዲስ የመስመር ዝርጋታና መቆራረጥ በሚል ነው ጀነራላይዝ አድርጋችሁ ስላይዱ ላይ ያቀረባችሁት። አቶ መኳንንት የደንበጫ አገልግሎት መስጫ ማዕከል ስራ አስኪያጅ፣ የቆጣሪ ችግር የለብኝም፣ 1227 ቆጣሪ በ9 ውስጥ ተገናኝቷል፣ ኤክሴፕት ፖል የማይፈልግ ከሆነ እያንኳንኳን ውሰዱ እያለ ነው ቆጣሪ። 2011 በጀት ዓመት ነው ደብረ ማርቆስ ዲስትሪክት የተከፈተው። ዲሴንትራላይዝ ያልተማከለ አደረጃጀት ተግባራዊ ሲደረግ ከዛ በኋላ ዳዴ እያልን የተከመረውን ችግር መፍታት አቅቶን እየጣርን እንጂ የቀናነት የመስራት የስልቹነት ባህሪ የለም። ይህንን ባህሪ ይዞ ተቋም የሚመራ አገልግሎት ሰጪ ተቋም ከማህበረሰቡ ጋር እንደማይቀጥል ስለሚታወቅ የለም 100% መናገር ስለምችል እየለመን ቆጣሪ እየሰጠን ቆጣሪ ማግኘት አልቻልንም ብሎ ማቅረብ ግን ለእኔ አይዋጥልኝም። በየገጠር ቀበሌው እየዞርን ነው። እንደ ደብረ ማርቆስ ዲስትሪክት 27,000 ቆጣሪ አገናኙ ተብሏል። በሀገር ደረጃ ብዙ የተሰጠ ተልእኮ አለ። በ9 ወር ውስጥ 14,000 ቆጣሪ አገናኝተኛል። እንደ ዲስትሪክት 1227ቱ የደንበጫ አገልግሎት መስጫ ማዕከል ነው። ስለዚህ ጠይቁ፣ ክፈሉ፣ ትስተናገዳላችሁ። ከዛ ውጭ ትልቁና በጣም አስቸጋሪ የመስመር መቆራረጥ አለ እያልን በየመድረኩ የምንናገረው ማለት ነው። በርካታ መንስኤዎች አሉ የመብራት መቆራረጥ። እኛ የምንፈታው እኛም ማንፈታው የኃይል ማነስ፣ የኃይል መቆራረጥና የኃይል ማነስ ይለያያል። የኃይል ማነስ ከሆነ ከቋቱ ሞቶታል፣ ያንን አገልግሎቱ መፍታት አይችልም። ቅድም ያልኳችሁ ኃይሉ ነው የሚፈታው ሳብስቴሽንን በማሳደግ። ለምሳሌ የፍኖተ ሰላም ሳብስቴሽን
ሊፈርስ ዳዴ ያሪ ያለ ሳብስቴሽን ነው። ይሄንን ማሳደግ ደብረ ማርቆስ ዲስትሪክት አይችልም፣ ደንበጫ አይችልም፣ አማራ ቤት ያደረጉት አይችልም። ሐሳቡን ማቅረብ ግን ይችላል። ለኢትዮጵያ ኤሌክትሪክ አገልግሎት ደንበጫ አገልግሎት ምስጫ ማከር ያለው ስራ አስኪያጅ እንዲፈታላችሁ አጠብቁ። ስለማይችል ደብረ ማርቆስ አይፈታም። ይሄን ከቻልን ግንባር ቀደም እንመራችኋለን፣ ካልሆነ ከኋላ ሆነን ግን ፑሽ እናደርጋችኋለን። ሶ ይህንን ጥያቄ አቅርቡ። ከዛ ውጭ እኛና እናንተ ተባብረን የምንፈታው የመብራት መቆራረጥን ኬዝ ነው። ስለዚህ ሁላችንም የራሳችንን ውዘድና ሰይጣን ያጠፋውን መስመራችን እኛ ነን የምናጠፋው። አንድ ፕሮፌሽናቸውን ለስርቆት የሚጠቀሙ ሰራተኞች ሊኖሩ ይችላሉ። እነዛን የምናጠፋ እናንተና እኛ ተጋግዘን ነው። ሴክሽን የሚከፍቱ የሚዘጉ ካሉ በጋራ ማጥፋት እንችላለን። በጋራ በተለይ ዲስትሪክቱ ከተቋቋመ በኋላ ዲሴንትራላይዝ የሆነው አደረጃጀት ከተዋቀረ በኋላ እንዲህ አይነት ግብር ላይ የተደራጁ ልጆች ካሉ እባካችሁ በጋራ መጠየቅ መቻል እንልመድ የሚለውን እንድትወስዱልኝ ይፈልጋለሁ። ከዛ ውጭ አብዛኛው መብራት የሚጠፋው አንደኛ ኮንዳክተሩ ከተቆረጠ መብራት ይቋረጣል፣ ፖሉ ከወደቀ መብራት ይቋረጣል፣ ሰው እንጨት ወርውሮ ከጣለበት መብራት ይቋረጣል። መሬቱ ላይ ስለሆነ የሚያርፍ የመስመር ባህር ዛፍ ሲቆርጥ ወይም ሌላ ዛፍ ሲቆርጥ ከወደቀበት መብራት ይቆራረጣል። ስለዚህ በምን ምክንያት ነው መብራት የሚጠፋው የሚለውን ማወቅ ከቻለን የምንጨቃጨቅበትን የምንታረክበትን ነገር ማጥፋት እንችላለን። መብራት እንዳይጠፋ ማድረግ አይቻልም። ጠፍቶ የሚቆይበትን ጊዜ ግን መቀነስ እንችላለን። ዛፉን ካጸዳን መብራት መቆራረጡን መቀነስ 70-80% መቀነስ እንችላለን። ወፍጮ ቤት ቁጭ ብለው የሚያድሩ እናቶች አይኖሩም። እንተጋገዝ፣ ከተጋገዝ ለውጥ ማምጣት እንችላለን የሚለውን ውሰዱልኝ።